በመሃል ያስገባውትን ነገር እስቲ ኮሜንት ላይ አይ ጥሩ አይደለም ወይንም ደግሞ ቀጥይበት ብላችሁ ኮሜንት ስር ጻፉልኝ እምትሉኝን አደርጋለሁኝ ወደ ቪዲዮ አሰላሙ አለይኩም ወራህመቱላሂ ወበረካቱ እንዴት ናችሁ ደህና ናችሁ እኔ በጣም ደህና ነኝ አልሐምዱሊላህ እንኳን በሰላም በድጋሚ ተገናኘን እናንተ ጋር እንዴት ነው ቤተሰብ ስራ ጤንነት ሁሉ ነገር መልካም አላህ ሰላም ያድርጋችሁ የዛሬ ቪዲዮአችን በጣም ወሳኝ በጣም የምንፈልገውና በጣም የተቸገርንበት ዋንኛና ቆንጆ ርዕስ ብዬ ነው ማስበው እናንተም እንደምትወዱት ባላህ ፍቃድ ተስፋ አለኝ በሳይንቲፊክ የተረጋገጠ ወይንም ደግሞ የቆዳ ሐኪሞች ደርማቶሎጂስቶች አረጋግጠው ያሰፈሩልን ነገር ስለሆነ እንግዲህ እናንተ ደግሞ ነገሩን አረጋግጣችሁ ሞር አንብባችሁ ትኩረት ሰጣችሁት የማቆም አሁንኑ ነገሩን የምትጠቀሙ ከሆነ አሁንኑ የማቆምና በሂደት የማቆሙ ነገር ያው የእናንተ ፋንታ ነው ሱ ለእናንተ ትቻለው እኔ ግን መረጃውን ላካፍላችሁ ወደድኩ ማለት ነው እነዚህ ነገሮች የምንጠቀም ከሆነ እንደ የቆዳችን አንዳንድ ቆዳ እንግዲህ በፍጥነት የሆነ ችግር ያሳይብናል አላስተዋል ነው እንጂ አንዳንድ ቆዳ ደግሞ በጣም አቻዩ ነው ቶሎ ሴንሲቲቭ አይደለም ቶሎ አያሳይም ለውጥና እንደነበረው ምንም ቢጠቀም የማይቀየር የሆነ የቆዳ ታይፖች አሉ እንደ የቆዳችን ቢለያይም ዞሮ ዞሮ ጉዳት አለው ይላል ጥናቱና እናንተ ደግሞ ይሄን ነገር አሁንኑ የማቆም የመቀጠል የበለጠ መረጃውን የመሰብሰብ ነገሩ ለእናንተ ተቻለው ሱን እኔ ግን መረጃውን ማካፈል ብቻ ነው የምትለው የእናንተ ውሳኔ በእጃችሁ ያለው ማለት ነው እና ወደ ዝርዝሮቹ እንገባለን ወደ ማድረግ የሌሉብን ወይንም መቀባት የሌሉብን ፊታችንን መንካት የሌሉብን ነገሮች እገባለሁኝ ሞር ሰርች አድርጉላችኋለሁ ውድ እህቶቼ አንድ ነገር ልበላችሁ ይሄ ርዕስ እንግዲህ ስለ ፊታችን ነው ከፊታችን ወጣ ያለ ሁለት ፖይንት ነገር በመሃል ለመቀላቀል ፈለኩኝ ሁሌ ርዕስ ተሰራ የሆነ ነገር በመሃል እንደ ርዕስ ሳይሆን እንደ ማስታወሻ እንደ ስጦታ ልሰጣችሁ ፈልጋለሁ ሴንስ ካልሰጠና ብዙም ትርጉም ካልሰጣችሁ ከዛሬ ወዲህ አልደግመውምና ኮሜንት ስር ባካችሁ አሳውቁኝ ጥሩ ነው ካላችሁ ደግሞ እንደዚህ በመሃል አስገባላችኋለሁ ማለት ነው እሱ ምን መሰላችሁ ከርዕሱ ወጣ ቢልብኝም ምግብ ስንበላ ለሁላችሁም ለሴቱም ለወንዱም ለትልቁም ለትንሹም እድሜ ገደብ የለውም ምግብ ስንበላ በደንብ ማኘክ ሊለምድብን ይገባል እንዲህ በላ በላ አድርገን ቶሎ መዋጥ ሳይሆን ማንኛውም ምግብ እንጀራውም ሩዙ ምንም ሊሆን ይችላል አላስፈላጊ ውፍረት እንዳይከሰት ወይንም ደግሞ የተለያዩ አሲድ ውስጣችን እንዳይመነጭና ለተለያዩ ከጥቃቅን እስከ ትላልቅ የሆኑ በሽታዎች እንዳንዳረግ ስለሚያደርግልን ለጨጓራችን ስራ ማቃለል ስለሆነ ምግብ በደንብ አኝኩና ዋጡ እሱ ብቻ ነው ዛሬ የምላችሁ ከዛ በኋላ ሐኪሞች ወይንም ደግሞ የቆዳ ደርማቶሎጂስቶች የሚሉት ፊታችንን የሚጎዳ ነገር ምንድነው ሁላችንም አጀብ የሚያስብለው እንዴት ይሆናል የሚያስብለው የፊት ሳሙና ነው የተለያዩ የቆዳ ችግሮች ሲገጥሙን አላስተዋልንም ይሆናል እንጂ የፊት ሳሙና በሳሙና መልኩ ይሄ ሳሙና ባር የሚሉት ወይንም ይሄ ደረቁ ሳሙና ፊታችንን በጣም ዳሜጅ ከሚያደርግ በጣም እንዲደርቅ ከጊዜ በኋላ የተፈጥሮ ዘይቱን ጨርሶ ያለድሚያችን ፊታችን እንዲሸበሸብ ሳሙና ደግሞ ታጥበንበት ወይ ሽንት ቤት የሆነ ቦታ ስናስቀምጥ ወዲያው ባክቴሪያ እንዲራባ ባክቴሪያን የመሰብሰብ እድሉ በጣም ሰፊ ስለሆነ ሳሙና የተባለ ነገር በተለይ ለገላችን ከሆነ ነው እንጂ ፊታችን እንዳታስነኩ ይላል የበለጠ መረጃ እናንተም አድርጉ እንግዲህ ተብሏል በተለይ ደግሞ ይሄ አንቲ ባክቴሪያ የሚባለው የባክቴሪያ መከላከያ የተጨመረበት ሳሙናዎች በጣም በርካቶች አሉ። ይሄ አንቲ ባክቴሪያ ደግሞ የቆዳችንን ሴል ዳሜጅ የሚያደርግና ከጊዜ በኋላ ቆዳችን ዳሜጅ እንዲሆን የሚረዳ ትልቁ ሚና የሚጫወት ስለሆነ በሳሙና ከምንታጠብ እነዚህ ክሊንሰሮች ወይንም ደግሞ ፎም የሆኑ ነገሮች ቢሆኑ ሞር የተመረጠናቸው የተመረጡ ናቸው ያው አባብዛኛው ጊዜ ስለምንታጠበት ብዙም ስለማናስተውል ነውና ማለት ነው ሌላኛው የፊት ክሬሞችን ለሌላ ሰው የታዘዙ የሆኑ የፊት ክሬሞች ማንኛውም ሊሆን ይችላል ከዝም ብለን የፊት ቅባት ከመንገዛው ሳይሆን ለፊት ተብሎ የታዘዘ ለአንዷ የታዘዘውን ክሬም አንደኛው ሰው መጠቀም በፍጹም
የተከለከለ ነው። እንግዲህ እንደታወቀው ኮመንት ስራ አይታችኋል ብዙዎቻችሁ እህቶቼ ማለት ነው ከወንዶች ጋር ይሄን ነገር እኔ አላየውም እንደዚህ አይነት ነገር ታዙልኝ ማዲያቴን አስለቅቆልኛል ወይንም መድሃኒት ሆኖልኛልና ገስተሽ ተጠቀሚ በዋትስአፕ አግኝኝና ፎቶ ልላክልሽ እንባባላለን። በፍጹም ይሄ ሊሆን አይገባም። በፍጹም የቆዳ ታይፓችን የማንኛውም ሰው ይለያያል። ከዛ በኋላ ደግሞ በየፐርሰንቷ 0% ምናምን 0% 1 3 የሚል ነገር አለ የሚጨምሩበት ነገር። እሱ ነገር ለማን እንደሚሰጥ የራሳቸው የሆነ ጥናት አላቸው ዶክተሮችና ለማንኛውም ሰው የታዘዘውን የተለያየ የቆዳ ችግር መድኃኒቶችን አንደኛው ሰው በፍጹም መጠቀም የሌለበት ነገር ነው። ለጊዜው ምናልባት ለውጡን ባታዩም በጣም ጉዳት አለው። በነገራችን ላይ ፊታችንን የምንቀባቸው ከህክምና ቦታ የሚሰጡ መድኃኒቶች ኩላሊት ጋር ሄደው እንደሚጎዱ ታውቃላችሁ? በቀጥታ ማለት ነው። ሄዶ ኩላሊት እንግዲህ ትልቁን ስራ የሚሰራ ነው ለህይወታችንና ፊታችንን የምንቀባቸው የተለያዩ መድኃኒቶች እንደ ክሬም ዝም ብሎ ክሬም ሳይሆን እንትን ያጠፋል ብለው የሚሰጡ መድኃኒቶች በአንደኛ ደረጃ ኩላሊትን ዳሜጅ የማድረግ እድሉ በፍጥነት ይደርሳል ከቆዳችን ሰዶ ገብቶ ማለት ነውና እሱን ነገር መጠንቀቅ። ሁለተኛ የሶስተኛ የፊት ወይንም የገላ ሎሽኖችን ለገላ ብለው የተሰሩ በጣም ጥሩ ፍሬግራንስ ፍሪ ፓራቢን ፍሪ ምናምን ፍሪ ተብሎ ጥሩ የሆኑ የገላ ሎሽኖች አሉ አይደል? ምንም እንኳን ጥሩ ቢሆኑ ለፊታችን ጥሩ አይደሉም። የፊታችን ቆዳና የገላችን ቆዳ በጣም ይለያያል ጥንካሬው ማለት ነው። ካንገታችን በታች ያለው ስራ ድንቅ ነውና በጣም ጠንካራ አድርጎ ነው የፈጠረው ቆዳውን። የፊታችን ግን በጣም ስስ ነው እና የገላን ሎሽን ለፊታችን ማድረግ የለብንም። ሌላኛው የጸጉር ወይንም ደግሞ የገላ ሻምፖዎችን ለፊት ያልተሰሩ ለጸጉር የተሰሩ ሻምፖዎችን በተቻለን አቅም ጸጉራችንንም ስንታጠብ እንዳይነካን መጠንቀቅ በተቻለን አቅም ማለት ነውና ሻምፖ ውስጥ ያሉት በተለያዩ ኢንግሪዲየንቶች ጸጉራችንንም በዋነኝነት ዳሜጅ የሚያደርግ ሻምፖ ስለሆነ ፊታችንን እንዳናስነካው ጥረት ማድረግ። ሌላኛውና አብዛኛው ሰው የሚጠቀመው ሎሚ ነው። ሲትሪክ የሆኑ ነገሮችን በተለይ ዘይቤውን አውቀን ከሆነ ነገር ጋር ማንቀላቀል ከሆነ እሱም በሳምንት አንዴ ወይንም አልፎ አልፎ ለመድኃኒትነት የሆነች ቦታ እሷን ቦታ ብቻ ለማጥፋት ካልሆነ በስተቀር ልክ እንደ ማንኛውም የፊት ማስክ ሎሚን ዘውትር የሚጠቀም ወይንም ዘውትር በየቀኑም ባይሆን በሳምንት አንዴም ሁሉም ፊታቸው ላይ የሚቀቡ ሰዎች ቶሎ ፊታቸው ምግብ ስናበስል ወይ ስንወጣ ስንናደድ ሴንሲቲቭ የሆነ ቆዳ እንዲመነጭ ትልቁን ሚና ይጫወታልና እና ሎሚ ስንጠቀም ምናልባት የሆነ ቦታ ችግር ካለብን አፍንጫችን አካባቢ ወይንም የሆነ ቦታ ማዲያት የሆነ ቦታ የተወሰነ ቦታ ከሆነ እዛ ቦታ ከማርጋ ከዱቄት ጋር ከየሆነ ነገር ጋር ቀላቅለን ቦታውን መቀባት እንችላለን። አለበለዚያ ግን ቫይታሚን ሲ ያለው በርግጥ ቆዳን የሚጠቅም ቆዳን ብራይት የሚያደርግ ነገር ነው። ቫይታሚን ሲ ማለት ሳይቀላቀል ዳይሬክትሊ ሎሚውን ፊታችን ላይ ምናሳርፍ ከሆነ ቆዳችንን የፊታችንን ቆዳ ዳሜጅ እያደረጋችሁ መሆኑን አስተውሉ። አንዳንዴ የፊታችን ላይ የሚወጡ ነገሮችን መፍትሄ ብቻ እንፈልጋለን። ሰበቡ ምንድን ነው? አንድ ነገር መነሻውን ሳናውቅ መድኃኒቱን መፈለጉ ምንም ፋይዳ የለውም ማለት ነው። ምንጩን ማቆም አለብን። ከዛ በኋላ ነው ወደ መድኃኒቱ የምንሸጋገረው። ሌላኛውና ትልቁ የተሸወድ ነው ነገር በጣም በርካታ ሰዎች ዩቲዩብም ሰርተውበታል እና እኔ በጣም የምፈራው የቆዳ ሐኪሞች በጣም የሚያወግዙት እና በፍጹም የሚሉት የጥርስ ሳሙና ወይንም ኮልጌት የሚባለው ነው። ስለ ቆዳ የሚያውቁ ስለ ቆዳ ያጠኑ ስለ ቆዳ የተማሩ ሰዎች በጣም በጣም ያወግዙታል ውስጡ ምን እንዳለ ስለሚያውቁ እና ምንም እንኳን አፋችን ውስጥ ይገባ ይለ በአፋችን እንታጠብበት ይለ ጥርሳችን ያጸዳ ይለ እና ምን ችግር አለው የምትሉ ልጆች ልትኖሩ ትችላላችሁና በአጠቃላይ በጣም የተወገዘ ነው ውስጡ ያለው ፍሎራይድ። የሚበላ ነገር ሁሉ እኮ አፋችንን ስላልጎዳ ፊታችን ላይ አይቀባም አይደል እንዴ? በርበሬም ይገባል አፋችን ውስጥ በጣም ትኩስ ነገር እንበላለን። ቅመማ ቅመም ያለባቸው ነገሮች እንበላለን። ፊታችን ላይ ግን ስለተበላ አይቀባም።
ስለተበላ የሚቀቡ አሉ የራሳቸው የሆኑ ነገሮች ግን ይበላል ብሎ ብቻ እሱ ብቻ አጥጋቢ መልስ ሊሆን ስለማይችል ኮልጌትን ተጠቅማችሁ የምታውቁ እህቶች አላችሁ ምናልባት ተስማምቷችሁ ሊሆን ይችላል በአጠቃላይ ግን የተወገዘ ነው።